السلام عليكم. وعليكم السلام ورحمة الله وبركاته. وندم سمي كبراء أحمد يبارالو. كبراء؟ كبراء أحمد. كبراء مم مالت. كبراء مالت انقدي تللك وش مالت نو. بزو تللك سيدمر تللك وش. إيش كبراء؟ أهون إني أغنيو بمتصاف نقد الزوري علينا أغنيو. إيه سرا سرا من يهالك يزيونه؟ يكو يوت اسكام بزي سرا لي عرات تامت نو. كمون لاغو دل سراو ترونو اسكام بالو. عرات تامت مصاف نقد الزوري عليك ويتهال. أنت أمبابينا؟ كمون لاغو دل أمبابينا يبياس بالو. أمبابينا. ما شاء الله. النزي مصاف وش سشت مانو دمبنيا. مصافو تو دمبنيا أمبابي على نهار الله. من أين سوني أنت أمبابي دمبنيا دمبنيا على. دمبنيا على. بزو كذي أو كاستمرين متاكو. አዳዲስ መጻፎች በሚወጡ ሰዓት ነው ያኔ ያው ብዙ መናቃቸው ደንበኞች ያሉን እነሱን ያው የማስተዋወስ ስራና አዲስ መጻፍ እንደወጣ የቱውቅ ስራ እንሰራለን ያው እዚሁ መስጊድ ላይ ሰው ሰግዶ በሚወጣ ሰዓት ያኔ ያው ከስተመሮችን ስለመናቃቸው ከሌ አዲስ መጻፍ አህመድ መሐመድ አዳዲስ መጻፍ ወጥቷል ወሰዶ ይላል ያው የማንቃስ ስራ እንሰራለን ያው ያንን ደግሞ እንዲያነቡት አንዳንድ ደግሞ ከመጻፉ ይዘት ይሄ ነገር አለው ይሄ ጭብጥ አለው ከዚህ አንጻር ጥሩ ነው የሚለውን ነገር ያው እንደ ጋይዳንስ እየሰጠን የማንበብ ነገር አለ ያው ያነባል ሰው ቢያንስ ለራሱ ባያነብም ለልጆቹ የሚገዛም ደግሞ ካስተመር አለ ለባለቤቱ የሚገዛ አለ የልጆችም መጻፍ አለ ያው ሳይመንቲ ሌስን ይወጣል የልጆችም ግዜውን ጠብቆ የሚወጡ መጻፎች አሉ የልጆች ብዙም ባይሆን እንዳዋቂ ባይሆንም የልጆች መጻፍ አልፎ አልፎ ይወጣል الناس بميوتهم ساعات ياو الله جزي الله لا اللي جو تشوفه لو ميجا زعم حبر سب الله بس عفوا تون كيف نم تاجين ياتو أنت يا عم قدي أهم بالله كنت يكست عندنا أرجنت يهونو أنجب جابي هونو بس عفوا كين كذاو كم يسات تمول جو تاجين ياتو الله كان الناس مكبلو بس عفوا الله عندنا دون يا وابزاني يا ورقمو كم كتبوا كنا من نام تاجيو كان يجاشي كأتوبة ككورس كهولم ياو قالوا كم يبالو مكتبوش كألاقسام يمتال እና ከነሱ ከሚመጡ መጽሐፎች እያመጣን እንወስዳለን እንሸጣቸዋለን እዚሁ ጋር አዲስ መጽሐፍ መውጣቱን አንተ በምንድን ነው የምታውቀው አዲስ መጽሐፎች ሲወጡና እዚህ ስታመጣለ ደንበኛ ብዙ ጊዜ ያው የሚታወቀው ሶሻል ሚዲያ ላይ ነው አዲስ መጽሐፍ ከመውጣቱ በፊት ያው ኢንፎርሜሽኑ ይሰራጫል ከዛ ተነስተህ አዲስ መጽሐፍ ሊወጣ እንደሆነ ኸበሩን ስሰማ ያው እኔ ባለኝ መረጃ መሰረት ማቃቸው ጸሐፊያን ከሆኑ የነሱ ስልክ ስላለኝ በነሱ በኩል መጽሐፍ እንዲደርሰኝ ጥረት አደርጋለሁ ካልሆነና ማለቀው ደሞ ጸሐፊ ከሆነ ያው ኦልሞስት ከመክተባ ቤቶች ሄጄ የማምጣቱን ስራ ነው የምሰራው እስካሁን ባለው እስካሁን ከሸጥካቸው መጽሐፎች በአራት አምስት ከሸጥከው መጽሐፍ ውስጥ በብዛት ተሽጦልኛል ያልከው መጽሐፍ የማንና ምን የሚል መጽሐፍ ነው በጣም የተሸጠ መጽሐፍ አሁን ባለው ኤርዶጋን ነው እስካሁን ካለኝ ናውሌጅ አንጻር ከገበያውም ጥናት አንጻር ስሰራ ኤርዶጋን ዝግጅት ነው ያዘጋጀው መሐመድ ሰይድ የሚባል ወጣት ልጅ ነው ማሻአላ ጥሩ ጻፊ ነው ወደፊት ጥሩ ስራዎችን ይዞ ይመጣል ብዬ አስባለሁ አሁን ባለው ካሉ መጻፎች እስካሁን በብዛት ከሸጥኳቸው ጥሩ ብዙ መጻፍ ይጫለው ብዬ ማስበው እሱ ነው አዎ እስካሁን ካለው ከገበያ ጥናት አንጻር ከገበያ ጥናት ባንተ ማለት ነው አንተ ጋር ባለው ይዘት እስካሁን በብዛት ሸጥከው መጻፍ ኤርዶጋን ነው አሁን ባሉት ከቅርብ ጊዜዎቹ ማለት ነው ከበፊቶቹ ከወሰን ነው ደግሞ በብዛት የተሸጠ ብለህ ካልከኝ እንትን አለ ማን ነው ተምኔታዊት ደሴት ተምኔታዊት ደሴት አብዱጀሊል አሊ ካሳ ማለት ነው እሱንም መጽሐፍ ያው በብዛት ከተሸጡ መጽሐፎች ውስጥ ነው ከጻፊያኖች ጋር ግን ተገናኝተህ ታውቃለህ አውርታችሁ አስተያየት ሰጣችሁ ታውቃለህ አውርታችሁ ታውቃላችሁ ከጻፊያኖች ጋር ተገናኝተህ ጸሐፊያን ጋር አስተያየት ለመስጠት ብዙ ገጠመኝ አላገኘውም እስካሁን ግን ያው በመንገናኝ ሰዓት አንዳንድ ኮሜንቶች ይኖራሉ ለምሳሌ መጽሐፍ በሚያልቅ ሰዓት ይሄ መጽሐፍ አልቋል እትመት ውስጥ ቢገባ ሚል ሐሳብ ሲመጣ ከማህበረሰቡ ወይም ከአንባቢ ኮሜንት የመስጠት ነገር አለ ከዛ በዘለለ ያው የመጽሐፉን ይዘት እንዲ ነው ሚል ሂስ ላይ እስካሁን የሰጠውት ነገር የለም ባይሆን ሰውን የሚሰጠውን ሂስ
ወይም ደግሞ አስተያየት ይሄ መጽሐፍ በዚህ መልኩ ቢል ይዘጋጅ እንዴት በዚህ መልኩ አልተዘጋጀ የሚሉ አንዳንድ ሂሶችን ያው ለጻፊያን የማቀበል ነገር አለ በኔ በኩል ህብረተሰባችን አንባቢ ነው ብለህ ታስባለህ ህብረተሰባችን አንባቢ ነው ለሚለው ነገር ማንበብ ይተበቅበታል ብለን ከመናስበው አንጻር ገና ነው ግን እንደው ከምንም ይሻላል እንጂ ያው ገና ነው እና አንዳንድ ሰው ደግሞ ዋጋ በጣም ይወደዳል የሚል ኮሜንት ይሰጣል እዛ ላይ ወደፊት ምናልባት ሚሰራ ስራ ካለ አላቀም እስላማዊ መጻፎች ይወደዳሉ ብለው ያስባሉ አንዳንድ ሰዎች ቻላኩል ይላል ያው ያም ጫና እንዳለ ሆኖ እስኪ ከዚህ ጋር አያይዘን መልስልኝ ምንድነው ለመጻፍ ወደድ ዋናው መንስኤው ምንድነው ትላለህ እኛ ሀገር ላይ ይመስለኛል ስፖንሰሮችም የሉ አንደኛ ሁለተኛ ጸሐፊዎችም ብዙ ጊዜ ያው መጻፉን ሲያዘጋጁ ተገቢ ምንጫቸው ወይም ደግሞ አንድ ስራ ዘርፍ ነው ብዬ ማስበው ይሄንን የጽህፈት ስራ ስለሆነ ያው ሲጽፉት የተወሰነ ገቢ እናገኛለን ብለው ስለሚጽፉት ያው ትርፍ የተወሰነ ነገር ይዙበታል ከዛ መንጻር ይወደዳል ሁለተኛ ያው ከሰው ሰው ሲተላለፈም የተወሰነ መወደድ ይኖራል ብዬ አስባለሁ እንደ መጻፍ አንባቢነተ እንደ መጻፍ ሻጭነተ የወደፊት እቅድህ ምንድነው አላማ ፕላን ግብ የወደፊት ምንድነው እንደ መጻፍ ሻጭነቴ እንግዲህ አላህ ቢሻው ይሄ ማህበረሰባችን አንባቢ ማህበረሰብ ሆኖ ሀገርን የመገንባትና ማህበረሰብን የመለወጥ አላማ ሰንቆ እንዲጓዝና ማህበረሰቡ በማንበብ ሀገርን እንዲገነባ ራሱን እንዲገነባ ማህበረሰቡን እንዲለውጥ ብዬ ነው ማስበው ይሄ ቢሆንና ቢሳካ ምኞቴ ነው አሁን ወቅቱ ረመዳን እንደመሆኑ መጠን ስራ ከረመዳን ጋር እንዴት ነው ከጾም ጋር ስራ ከረመዳን ጋር ረመዳን አካባቢ ላይ ያው አብዛኛው ማህበረሰብ ልቡ ወደ መስጊድ የሚመለስበት ወቅት ከመሆኑ አንጻር አብዛኛው ሰው ታገኘዋለህ አብዛኛው ሰው እስላማዊ ተብሎ የሚባሉ መጽሐፍት ጋር ወይም ቁርአን ጋር ወይም አዝካሮች ጋር ያለው ቁርኝነት ሰፋ ስለሚል ወደ ኢባዳ ራሱን የመመለስ ነገር ስላለ እዛ ጋር ትንሽ ቢዚ የመሆን ነገር አለ ትንሽ ከኛ አንጻር ስናየው ቢዚ እንሆናለን ያው ፐርሰናሊ እዚ ጋር እንደገለሰው ስታየው ስራው ትንሽ ቢያደክምም ያው እንግዲህ ከሞላ ጎደል ጥንካሬ ባለው መልኩ የራስን ኢባዳ ወይም የግል ኢባዳን ሳይተው ጠንከር ብሎ ህዝቡንም ማስተናገድ ወቅቱም ደግሞ ውድ እንደመሆኑ መጠን ያንን ወቅት በአግባቡ የመጠቀምና ማህበረሰብንም መጥቀም ራስንም የመጥቀም ስራ ላይ ከዚህ በፊት እንዳለው እንደተለመደው እንሰራለን ብለን እናስባለን ያው አምና ምንም ነገር በኮሮና ምክንያት አብዛኛው ሰው ወይም ሁሉም ሰው መስጊድ ስላልገባ ምንም ነገር አንነበረም ያ ነገር ትንሽ ከመስጊድ መራራቁ ማህበረሰቡን ስላጠፋው ምናልባት ያ ማህበረሰብ እንግዲህ አሁን ወደ መስጊድ የሚገባበት ወቅት ነው ብለን ስለምናስብ አላህ እንግዲህ ወረርሽኝ ተብሎ የተባለውን ኮሮናን ባለበት እንዲያቆመውና እንግዲህ ሰውን ማህበረሰባችንን ይሄ እስላሙ ማህበረሰብ ወደ መስጊድ የሚገባበትን ወቅት ረመዳንን በጉጉት እየጠበቅን ነው ብለን እንመኛለን ኢንሻአላህ ለረመዳን ወር ለታላቁ ረመዳን ወር እንኳን አደረሳችሁ ማለት የምትፈልገው ሰው ካለ ያው ድል በጣም ብዙ ወንድሞች ቤተሰቦች ያሉን ኢንሻአላህ ሁሉንም አላህ እንኳን ለተልቁ ለተከበረው ለረመዳን ወር እንኳን አደረሳችሁ እላለሁ ከዛ በተጨማሪ እንግዲህ ስፔሻሊ ያው ለውዷ ባለቤቴ ረዲቱ አለማር እንዲሁም ለሶስት ልጆቼ እንኳን አላህ ለዚህ ለተከበረው ለበጉጉት ለምንጠብቀው ለረመዳን ወር በሰላም አደረሳችሁ ይላል አላህ በህይወት ያቆየው አባቴ ማለት እስ ኢንሻአላህ እሱንም አላህ በህይወት እንዲያቆየው ለወንድሞቼ ለእህቶቼ እንዲሁም ለጓደኞቼ አላህ ይሄንን የተከበረውን በጉጉት የሚጠበቀውን ረመዳን አላህ በሰላም ደርሰን ምን ጾምና ከረመዳን ምን ተጠቀም ሰዎች እንዲያደርገን ብዬ እመኛለሁ ለሁሉ ከመለያየታችን በፊት አንድ ጥያቄ ልጠይቀህ ከመለስክልኝ ሽልማት አለ አንባቢ ስለሆን ሐዲሶችን ታነባል አው እንግዲህ ከግቢ ከወጣን በኋላ ሐዲስ ላይ ብዙም ከዚህ ከመጽሐፍ አንጻር ብዙም ጊዜ ስላላገኘን ዑለሞች ላይ ወይም ደግሞ ኡስታዞች ላይ ሄዶ የመቅራት ጊዜ አላገኘንም ያው ባለን አቅም አማርኛ መጽሐፍ የማንበብ ስራ እንሰራለን ከዛው እጪ ግን ኩቱቦችን አሁን በመቅራት ደረጃ ከሱቢ በኋላ ነው ያለው ወቅት ያው እንግዲህ አልহামዱሊላህ አላህ በሰጠኝ ይላል ከሱቢ በኋላ ቋሚ የሆነ ቁርአት አለን ዓለም ባንክ አካባቢ ሙሳ መስጊድ እዛ ላይ ከሱቢ በኋላ ቋሚ የሆነ ቁርአት አለኝ ያው እሷን እከታተላለሁ
እሺ ያቂያውን ከዚህ ጋር ተያያዘን ብዙ ሐዲሶችን ያወራው ሶሃባ ማን ነው እንግዲህ ከሶሃቦች በጣም ብዙ ሐዲሶችን ያስተላለፉ ሶሃቦች አሉ ከነሱ ግን በጣም ብዙ ሐዲሶችን በማስተላለፍ የሚታወቀው ያው የድመት አባት መባል የሚታወቀው አቢ ሁረይራ ነው ኦ እስኪ ስለሳቸው የምታቆ ነገር ካለ والله ابي هريره እንግዲ የድመት አባት ተብለው ስማቸው የተሰጣቸው አሰጣጡ ራሱ በሚገርም መልኩ ነው ያው በኋላ አካባቢ ከሰለሙ የሰሃባ ታሪኮችን ስታነብ አንዱ መሆናቸውን ታቃለ በኋላ ግን ያው ከሰለሙ በኋላ እንደው ነብዩን ሰለላሁ ዐለይሂ ወሰለም በህይወት እስከሚለዩ ድረስ እግር ኮቴ እየተከታተሉ ሐዲስን በጣም ደብጥ አድርገው ይቀሩ የነበሩ በጣም ትልቅ ከነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ከወረሱ ሰሃቦች ውስጥ ዋነኛው ብለን ምንላቸው ናቸው እንግዲህ ከዛ አንጻር በህይወት ነብዩ ሰለላሁ ዐለይሂ ወሰለም እስከሚለዩ ድረስ በጣም ነብዩ ሰለላሁ ዐለይሂ ወሰለም ኮቴ በኮቴ የሚከታተሉ ሰሃባ ነበሩ ያው ከሳቸው መቀጠል አብዱላህ ኢብኑ አባስ አብዱላህ ኢብኑ መስዑድ ብዙ ሰሃቦች አሉ ከሴቶች ደግሞ አይሻ እናታችን አይሻ አለች ያው ከወንዶቹ በመጀመሪያና በዋናነት እንደ አቢ ሁረይራ ሐዲስን ከነብዩ ሰለላሁ ዐለይሂ ወሰለም ያነሳ ሰሃባ የለም እንግዲህ እሱ እንደውም ከያዘው ሐዲስ አንዱን ቁና ነው ለማህበረሰቡ የተናገረው ይባላል አንደኛው ቁርአን ቁና ወይም ደግሞ ስልቻ እንደያዘው ነው የሞተው ነው የሚባለው እንግዲህ በጣም በእልም የካበተና ብዙ የእልም ጥበቦችን የያዘ ሰሃባ ነው እንግዲህ እኔ ማቀው በዚህ ልክ ነው በጣም እናመሰግናለን መልካም የረመዳን ወር እንዲሆንልን እንመኛለን ያው እንግዲህ አሁን ለመለስከው ጥያቄ በቂ ባይሆንም ሽልማቱን ያቅሜል ተሸልም ያለው የባለ 100 ብር ካርድ ነው እዚህ ጋም ካርድም ሲሸጥ አይቻለሁ ካርድም ይሸጣል ትሸጣለህ በቃ ሽጠ ገንዘቡን እንግዲህ ተጠቀምበት ኢንሻአላህ ሽክራን ጀዛከላ ኸይር ጀዛ ኢንሻአላህ ጀዛኩምላ ኸይር Lelli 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 la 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 lelli l